ሩስ ከግማሽ በላይ ለሚሆነው የዓለም ህዝብ ዋና ምግብና የገቢ ምንጭ በመሆን ጥቅም በመስጠት ላይ የሚገኝ ምርት ነው። ሩስ በኢትዮጵያ መመረት የጀመረው በ1970ዎቹ እንደሆነ የተለያዩ መረጃዎች ይጠቁማሉ። ኢትዮጵያ ሩዝን ለማምረት ከፍተኛ የመሬት አቅም ስላላትና በከተሞች ሩዝን የመመገብ ባህል እያደገ በመምጣቱ መንግስት የምግብ ዋስትናን ሊያረጋግጡ ይችላሉ ብሎ ከለያቸው የሰብል አይነቶች ቀዳሚውን ቦታ ይዛል። በኢትዮጵያ ለሩዝ ምርት ምቹ የሆነ 5 ሚሊዮን ሄክታር መሬት ቢኖርም እየለማ የሚገኘው ግን 2% ብቻ ነው ተብሏል። የኢትዮጵያ ግብርና ምርምር ኢንስቲትዩት በደቡብ ጎንደር ዞን በፎገራ ወረዳ ፎገራ ብሔራዊ የሩዝ ምርምርና ስልጠና ማዕከል በኩል የሩዝ ምርትን ለማሳደግ የሚያስችሉ ቴክኖሎጂዎችንና የተሻሻሉ የሩዝ ዝርያዎችን ለአርሶ አደሩ የማስተዋወቅ ስራ እያከናወነ ነው። እንግዲህ ከ2012 ዓ.ም ጀምሮ በሶስት ዞኖች ላይ በደቡብ ጎንደር፣ በማዕከላዊ ጎንደር፣ በምዕራብ ጎጃም እና እንዲሁም በአንድ ከተማ አስተዳደር በባህር ዳር ከተማ አስተዳደር ዛሬ የምንገኝበት ዘንዘልማን ጨምሮ በሰፋፊ ሰርቶ ማሳያዎች የሩዝ ዝርያዎችን እያስተዋወቅን እንገኛለን። ኢትዮጵያ 80% የሚሆነውን የሩዝ አቅርቦት ከውጭ የምታስገባ ሲሆን በሀገር ውስጥ የሚሸፈነው 20% ብቻ ነው ተብሏል። ከ20% የሀገር ውስጥ የሩዝ ምርት ደግሞ 70% በአማራ ክልል የሚሸፈን ነው። በክልሉ በጣና ዙሪያ ብቻ 2 ሚሊዮን ሄክታር ለሩዝ ምርት ምቹ የሆነ መሬት እንዳለ የተነገረ ሲሆን ካለው አቅም አንጻር እንዳልተሰራበት ተነስተዋል። የሩዝ ዝርያዎችን በማውጣትና ለአርሶ አደሩ የአቅም ግንባታ ስልጠና በመስጠትም ምርታማነቱን ለማሻሻል ግን ተስፋ ሰጭ ስራዎች እየተከናወኑ ነው ተብሏል። ካሁን በፊት የተጠኑ ጥናቶች እንደሚያመለክቱት ከሁለት ሚሊየን ሄክታር በላይ በጣና ዙሪያ አለ ተብሎ ይታሰባል፣ ለሩዝ ማምረት የሚሆን ማለት ነው። ስለዚህ እነዚህን ፖቴንሻሎች ኤክስፕሎይት ለማድረግ ለመጠቀም የምርምር ማዕከሉ በዋናነት በጣና ዙሪያ ባሉ ወረዳዎች ላይ ትኩረት አድርጎ ነው እየሰራ ያለው። አርሶ አደሮቹ ማዕከሉ ያደረገላቸው የሚገኘው ድጋፍ የሩዝ ምርታማነትን ለማሳደግ እንዳገዛቸው የተናገሩ ሲሆን እንዲፈቱላቸው የሚፈልጉትን ጉዳዮች ያነሳሉ። ችግራችን የኛ ዩሪያ፣ እነዚህን ካገኘን እድገታችን ከአምናው ዘንድሮ አድገናል፣ ከርሞ ደግሞ ከፍ ያለ እድገት እናገኛለን ብለን ለልባችን ተስፋ ሰጠን። አምናና ዘንድሮ የዘንድሮ አላየ ነው፣ ያምናው ግን ደህና ነው። ትንሽ ከገበያ ላይ ግን እየቀነሱብን ነው ያለ ቀይ ስለሆነ ቀይ ነው እያሉ እያምታቱ ይቀንሱብናል። ከዛሬም ከነገም ከዛሬም እያሉ ይቀንሱብናል። ገበያኞች ማለት ነው። ያው ማዕከሉ ዘንድሮ የማዳበሪያ አቅርቦት በጣም ችግር ገጥሞና ነው የከረመ። በጣም አዋጭ ነው። ገበያ ትንሽ ችግር አለብን። ገበያ ያው ቀይ ስለሆነ ትንሽ ወረድ ብሏል። የገበያ ትስስር ያስፈልገናል እንጂ ምርቱ በጣም ቆንጆ ነው። ያ ባለመኖር ምክንያት ነጋዴዎች ከሌላ ቦታ ይመጡና አርሶ አደሮች እዚህ አስወቅተው ለእንትን ስለማይጠቀሙ በርካሽ ይገዟቸውና ሌላ ቦታ ላይ ለምሳሌ ወደ ፎገራ ወስደው ትልቅ የሚሊንግ ማሽን ያለበት ቦታ ነው፣ እዛ ላይ ወስደው በከፍተኛ ሁኔታ ይሸጣሉ። ስለዚህ አርሶ አደሮች ተጎጂ እየሆኑ ነው። ማን እየተጠቀመ ነው? በመሀል ነጋዴዎችና ደላሎች እየተጠቀሙበት ነው። ስለዚህ የሩዝ ማሽንን ወደዚህ ቦታ የሚመጣበት ሁኔታ ትኩረት ቢሰጠው የሚል ሀሳብ አለ። ክልል ወደ 6.2 ሚሊዮን ኩንታል አካባቢ ማዳበሪያ ይቀርባልና በዚህ አመት ትንሽ የዩሪያ እጥረት አልፎ አልፎ ነበረ። እሱን ከፌዴራልና እንትን ጋር እየተነጋገር እየፈታን ያለ ነው። ከእኛ አኳያ አሁን የገበያ ችግሩም አለ፣ የምርት እጥረቱም አለ። የመጀመሪያው ምርትንም በስፋት የማምረት ስራ ይጠበቅብናል። ከኛ አኳያ አሁን በስፋት ያለው መሬቶችን እያለማን ሰፊ ምርት የማምረት ስራ እንሰራለን። ሁለተኛ ደግሞ የገበያውንም ስራ የማስተሳሰር ስራ ከሚመለከታቸው አካላቶች ጋር ሆነን ይህን ያህል ምርት አለን ወደዚህ አካባቢ መድረስ ይችላል ይሄ ይፈላለግ ብለን አቅጣጫ የማስቀመጥ ስራ ከአጋር አካላት ጋር ሆነን ስራዎችን ለመስራት ጥረት እናደርጋለን። ከኛ አኳያ ለምሳሌ መውቂያ ማሽን ይባላል፣ ሚሊንግ ሚል የሚያደርገው አሁን ይህ እንግዲህ ሀርቨስት ከተደረገ በኋላ እንደ ሌሎች ሰብሎች ቀጥታ ወደ ኮንሳምፕሽን አይገባም። የሚፈለፈል ፓርት አለው። ያንን ሊፈለፍል የሚችል ሩዙ ሊፈለፍል የሚችል ማሽን ያስፈልጋል። ቅድም አርሶ አደሮች የሚያነሷቸው የሜካናይዜሽን የኬሚካል እንዲህ አይነት አቅርቦቶችንም ይዘን እየፈታን የምንሄደው ነው የሚሆነው። በተያዘው የምርት ዘመን በጣና ዙሪያ በሚገኙ 8 ወረዳዎች ላይ 391 ሄክታር መሬት ሻጋ በተባለ የሩዝ ዝርያ የተሸፈነ ሲሆን 17204 ኩንታል የሩዝ ምርት ይጠበቃል። በአማራ ክልል ከ50 እስከ 60 ሺህ ሄክታር መሬትም በሩዝ ምርት የተሸፈነ ሲሆን እየተዋጋን እናመርታለን፣ በጦርነት ያጣነው ምርት እናካክሳለን በሚል እየተከናወነ ያለው የግብርና ስራ አሁንም ተጠናክሮ ቀጥሏል።